እንደምናላችሁ ተመልካቾች የኢቢኤስ የአዲስ ነገር የቀን ዜና ጥንቅራችን ይዘን ቀርበናል በአለማችን ከተከናወኑ አቤት ክስተቶችና ክንውኖች ውስጥ የመራረጥ ናቸውን ወደ እናንተ እናደርሳለን ዛሬ ቀኑ ታሳስ 13 ቀን 2013 ዓ ምት ነው መልካም ቀን እንዲሆንላችሁ ተመኝተናል መረጃዎቹን ደግሞ ወደ እናንተ እያደረስኩኝ ይድነቃቸው ብርሃኑ ቆይታ አድርጋለሁ በትግራይ ክልል በርካታ የጦር መሳሪያዎችን በቁጥጥር ስር አውያለሁ ሲል የፌዴራል ፖሊስ ኮሚሽን ገልጿል ኮሚሽኑ እንዳስታወቀው በክልሉ የህግ ማስከበር ዘመቻ ላይ የሚገኙ የፌዴራል ፖሊስ አባላት ባከናወኗቸው የፍተሻ ስራዎች የህዋት ቡድን ለጥፋት ይጠቀምባቸው ነበሩ የተባሉ በርካታ የጦር መሳሪያዎችን በቁጥጥር ስር መዋላቸውንና በተጓዳኝም ማህበረሰቡን የማረጋጋት ስራዎችን እያከናወኑ መሆኑንም ገልጿል ከሰራዊቱ እይታ የተደበቁና ለጥፋት እንዲውሉ ተዘጋጅተው ነበሩ ከተባሉት የጦር መሳሪያዎች ውስጥም ረጅም ርቀት ወንጫፊ ከባድ የጦር መሳሪያዎችን ጨምረው የተለያዩ ዘመናዊ ና ኋላ ቀር መሳሪያዎች ለታለመላቸው ድርጊት እንዳይውሉ የማምከን ስራዎች መከናወናቸውንም ኮሚሽኑ አመልክቷል በክልሉ ዘላቂ ሰላም እንዲሰፍንና ማህበረሰቡ ያለጸጥታ ስጋት መንቀሳቀስ እንዲችል የፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሰራዊትና ከሌሎችም ባለድርሻ አካላት ጋር ቅንጅታዊ አሰራርን ፈጥሮ እየሰራ መሆኑንም ገልጿል ከዚህ በተጨማሪም በግልና በቡድን የሚያዙ የጦር መሳሪያዎችንና ጥይቶችን በሰራዊቱ ቁጥጥር ስር እየዋሉ መሆናቸውን በመጠቆም በመቀሌ ከተማ ባለው በዚህ መሳሪያዎችን በቁጥጥር ስር የመዋል ሂደት ህብረተሰቡ የጎላ ሚና እንዳለው መገለጹን ኮሚሽኑን ዋቢ አድርጎ የኢትዮጵያ ፕሬስ ድርጅት ዘግቧል የኢትዮጵያ ብሔራዊ ምርጫ ቦርድ በብሔረሰቦች ጥናት ኢንስቲትዩት የተሰነዱና በምርጫ ቦርድ እጅ የነበሩ የተለያዩ መዛግብቶችን ለኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጽሀፍት ኤጀንሲ አስረክቧል መዛግብቶቹ በተለያዩ የኢትዮጵያ ቋንቋዎች የተዘጋጁ ሲሆን ፈረንሳይኛና እንግሊዝኛን ጨምሮ በተለያዩ የውጭ ሀገር ቋንቋዎች የተዘጋጁም እንደሚገኙባቸውም ተገልጿል ከዚህ በተጨማሪም የጥናት ጥራዞች ሪፖርቶች ቃለ ጉባኤዎች ሌሎች ሌሎችም ሰነዶች እንዲሁም ማህበራዊ ምጣኔ ሀብታዊ የውጭ ግንኙነት ጉዳዮች የህግ ማዕቀፎች የሰዎች ታሪክና ሌሎች መዛግብቶቹ ስለማካተታቸውም ተነግረዋል እንዲሁም ደግሞ በተለያዩ ነገሮች ሀገሮች የተደረጉ ጉብኝቶችና የተወሰዱ ልምዶች ሪፖርት በትጥቅ ትግል ላይ ለነበሩ ኃይሎች የቀረቡ የሰላም ጥሬዎች ብሎም ደግሞ የድርድር ሂደቶች እንደሚገኙበትና ከ960 ዎቹ መጨረሻ እስከ 980ዎቹ መጀመሪያ የተሰበሰቡት እነዚህ መዛግብቶች በጽሁፍ በጥናት በጥራዝ በፎቶግራፍ በድምፅ ካሴቶችና በሌሎች መልኮችም ስለመሰነዳቸውም ተመልክቷል በርክክብ ወቅትም እንደተባለው በእውቀታቸው ለሀገራቸው አስተዋጽኦ ያደረጉ ምሁራን የስራ ውጤቶችን በአግባቡ ማስቀመጥ አስፈላጊ መሆኑንና እነዚህ መረጃ ሀብቶች በታሪክ አጋጣሚ በብሔራዊ ምርጫ ቦርድ እጅ የነበሩ ሲሆን ለቀጣይ የጥናትና ምርምር ስራዎች እንዲውሉ መታሰቡም ተመልክቷል ሲል ይዚያን የዘገበው የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክትን ተከትሎ የተዘረጋው የፋይበር ገመድ ለዲጂታል አገልግሎት እንዲውል የኢኖቬሽንና ና ቴክኖሎጂ ሚኒስቴር አስታውቋል የባቡር ፕሮጀክቱን ተከትሎ የተዘረጋው ከ400 ኪሎ ሜትር በላይ የፋይበር ገመድ ለባቡር ከሚሰጠው አገልግሎት በተጨማሪ የዲጂታል አገልግሎቶችን እንደሚያስፋፋ የባቡር ስራው በትራንስፖርት ዘርፍ ለሀገሪቱ ከሚያደርገው አስተዋጽኦ በተጨማሪም ለሌሎች ቴክኖሎጂዎች ልማትም ከፍተኛ አስተዋጽኦ እንዳለው ማመላከቱም ተነግሯል ከዚህ በተጨማሪም የባቡር ፕሮጀክቱ ቴክኖሎጂ ና በሲቪል ስራዎች የእውቀት ሽግግር የተደረገበት እንደሆነ ተጠቅሶ ከባቡሩ ጋር የተካተቱ ቴክኖሎጂዎች ና የአገልግሎት መስጫዎች ከሌሎች ተቋማት ጋር በተለይም ከዩኒቨርሲቲ ከኢንዱስትሪ ፓርኮች ና በአምራች ዘርፍ ከተሰማሩ ድርጅቶች ጋር በቴክኖሎጂ ዘርፍ በትስስር ለመስራት አመች ሁኔታዎችን እንደሚፈጥሩም ተገልጿል የአገሪቱን የሳይንስ ቴክኖሎጂ ና ኢኖቬሽን ፖሊሲ እየከለስኩ ይገኛሉ የሚለው የኢኖሽንና ቴክኖሎጂ ሚኒስቴር ፖሊሲው በቴክኖሎጂ ሽግግርና በተቋማት መካከል የሚደረጉት ስስሮችን የሚያበረታታ ና ዜግነት ወሳኝ ኩነት ኤጀንሲ ላልተወሰነ ጊዜ ማንኛውንም የፓስፖርት አገልግሎት መስጠት ማቆሙን አስታውቋል ኤጀንሲው አገልግሎት መስጠት ያቆመው የሲስተም ማስተካከያ ላይ በመሆኑ ምክንያት እንደሆነም አመልክቷል አገልግሎቱን መቼ መስጠት እንደሚጀምር በአጭር ጊዜ በኤጀንሲው በማህበራዊው የትስስር ገጽ እንደሚያሳውቅም ገልጿል ወደ ኮሮና ነክ መረጃዎቻችን ስናመራ ባለፉት 24 ሰዓታት ውስጥ በተደረገ 4242 የላቦራቶሪ ምርመራ 397 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ሪፖርት አረጋግጧል እንዲሁም የስምንት ሰዎች ህይወት በቫይረሱ ምክንያት ማለፉንና በአጠቃላይ በኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥር 1861 መድረሱን ሪፖርቱ ጨምሮ አመልክቷል ከዚህ በተጨማሪም በ24 ሰዓታቱ ሪፖርት እንደተገለጸው 701 ሰዎች ከኮሮና ቫይረስ ያገገሙ ሲሆን ይህም በአጠቃላይ ከቫይረ ደረሱ ያገገሙ ሰዎች ቁጥርን 13681 አድርሶታል በሀገራችን በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 12348 መድረሱንና አሁን ላይ 265 ሰዎች በጽኑ የታመሙ መሆናቸውንም መረጃ ያመለክታል ወደ ሌላኛው መረጃችን ተሸጋገርን ሁለተኛው የባለልዩ ልዩ ጣዕም የቡና ቅምሻ ውድድር ሊካሄድ መሆኑን የኢትዮጵያ ና ሸ ባለስልጣን አስታውቋል ከመጪው የካቲት ወር ጀምሮ የሚካሄደው ውድድሩ በተለይ አርሶ አደሩን ተጠቃሚ በማድረግ ከፍተኛ አስተዋጽኦ እንዳለው የተነገረ ሲሆን የተሳታፊዎችና ሙና በጅማ በሐዋሳ በድሬዳ ና በአዲስ አበባ ለመቀበል ዝግጅት እንደተደረገም ተገልጿል በውድድሩ አርሶ አደሩ በታጠቡ ቡና ዝቅተኛ 336 ኪሎግራም ከፍተኛው ደግሞ 1722 ኪሎግራም በማቅረብ ተከታታፊ መሆን ይኖርበታል የተባለ ሲሆን በደረቅ ቡና ከሆነ ደግሞ ዝቅተኛው 288 ኪሎ ግራም ከፍተኛው 1476 ኪሎ ግራም ማቅረብ እንደሚጠበቅበትም ተገልጿል ውድድሩ በቡና ልማት ዘርፍ ላይ የተሳተፉ ላሉ በሙሉ ክፍት መሆኑን ና ከጥር 24 ቀን 2013 ዓም ጀምሮ የውድድር ናሙናዎችን መቀበል እንደሚጀምር የተገለጸ ሲሆን ለውድድሩ አርሶ አደሮች የቡና ናሙናዎቻቸውን እንዲያቀርቡም ጥር ይቀርቧል መባሉንም ይዚያ ዘግቧል የባለልዩ ጣም የቡና ቅምሻ ውድድር ወይም ደግሞ ካፕ ኦፍ ኤክስ ኤክሰላንስ በኢትዮጵያ ሲዘጋጅ የአሁኑ ለሁለተኛ ጊዜ ሲሆን ባለፈው አመት ኢትዮጵያ ለመጀመሪያ ጊዜ ባካሄደችው የባለልዩ ጣም የቡና ቅምሻ ውድድር ውጤታማ እንደነበረች መነገሩም ይታወሳል